የኢትዮጵያ ሲቪል አቪዬሽን ኢንቨሽን ኤክስፖ ያዘጋጀውን እንትን ጥሪ ተደርጎልኝ ነው ወደዚህ የመጣሁኝ። ይዤው የመጣሁት ደግሞ ሄሊኮፕተርና የሄሊኮፕተር ክፍለ አካላት ከመጀመሪያ ጀምሮ እስከ መጨረሻ ያለውን የማምረት ወይም ደግሞ ማኒፋክቸሪንግ ማድረግ የፕሮሰስ ሂደት ነው። ውድድሩ በጣም ከባድ ነበረ። ምክንያቱም ከመላው የአገሪቱ ክልሎች የተውጣጡ የስራ ፈጣሪዎችና ተመራማሪዎች የተሳተፉበት ስራ ነው። እንደገና ከዩኒቨርሲቲዎች ከትላልቅ ተቋሞች የነበረበት የተሳተፉበት ነው። በቡድኑም በግልም ያው ትንሹ ከበድ ይላል። ግን የተሰራው ፕሮጀክቱ የኔውን ከ1992 ዓ.ም ጀምሮ እስካሁን የለፋበት በተግባርም ተፈትኖ ያለፈ ስለሆነ ከዛ ሁሉ የመጡ ፕሮጀክቶች ያው ቀዳሚ ደረጃ እንዲችለዋል። ሁለት ነገር ነው የተሰማኝ። እንግዲህ በአንድ በኩል ትልቅ ደስታ ተሰምቶኛል። ከዛ ሁሉ መከራ አልፈን ብዙ ቻለንጅ ተቋቁመን እዚህ ደረጃ ላይ እዚህ ውጤት ላይ መድረሱ ትልቅ ደስታ ይሰማኛል። በሌላ በኩል ደግሞ እንግዲህ እነዛ ያለውን ያለፈውን ነገር አሁኑ ወገናችንም ያለው ችግር ስታይ ሀዘን ይሰማኛል በአንድ በኩል። መልካም። በተለይም ደግሞ አንተ የተወዳደርክበት ወይም ደግሞ የተሳተፍክበት የስራ ዘርፍ በሀገሪቱ የልማት ወይም ደግሞ ሁለንተናዊ የግንባታ ስራ ምን አስተዋጽኦ ሊኖረው ይችላል? እስኪ ያው በሀገራችን የአቪዬሽን ኢንዱስትሪ ከውጭ ገዝተን ከምናመጣ በራሳችን እዚህ ሰርተን እዚህ ሁሉም ነገር ፕሮሰስ አድርገን ብናመርት ከውጭ ምንዛሬ አላስፈላጊነት ብክነት ሊያስቀልን ይችላል። ሁለተኛ ፕሮጀክቱ በጣም ጠቃሚ ነው። ሄሊኮፕተር ነው እዚህ የቀረብኩ። አንዱ የሀገራችን መልክዓ ምድር አቀማመጥ ተራራማ ከመሆኑ የተነሳ ከቦታ ወደ ቦታ ለመንቀሳቀስ ለቪአይፒ ሰዎች ለማመላለስ፣ የታመሙ ሰዎቹ ወደ ሕክምና ቶሎ ለማድረስ፣ ለእርሻ መሳሪያ ዎች እንደ ባለፈው በትግራይ ላይ አጋጥሞ እንደነበረው የአንበጣ የሌሎች እንደዚ አይነት ነገሮች ተጓዳኝ ሲፈጠር የመከላከል እንደገና ለእሳት አደጋም በበረሃ ደኖችም ሊሆን ይችላሉ፣ በከተማው ሊሆን ይችላል፣ በፖሊስ ስራም ሊሆን ይችላል። ለተለያዩ ስራዎች ስለሚሆን ከውጭ ገዝተን ከምናመጣው ራሳችንን በብዛት አምርተን ለመጠቀም ፋይዳ አለው ብዬ አስባለሁ። ይህን ፕሮጀክት የጀመርኩት ከ1992 ዓ.ም ጀምሮ እስካሁን ድረስ በራሴ ወጪ ነው ይህን ነገር እየሰራሁት ያለውን። ይህን ፕሮጀክት እውን ሆኖ ለሀገሪቱም ይሁን ለሁሉም ህዝቡ ተደራሽ እንዲሆን ሌሎች ሰዎችም ከዚህ ተምረው ውጭ ሀገር ተሰርቶ የሚመጣውን ዝም ብሎ መቀበል ብቻ ሳይሆን በራሳችን ሰርተን በራሳችን እዚህ መጠቀም እንደምንችል ዝንባሌ ልጆቹም ከእኛ በታች ያሉ ወጣቶችም እንዲያድርባቸው ትልቅ ነገር እንትን ይላል። ሁሉም የሰራሁት በራሴ አቅም ነው፣ በራሴ ገንዘብ ወጪ ነው። የገንዘብ ድጋፍ ይሁን የሞራል ድጋፍ ይሁን ቢገኝ የበለጠ ጠቃሚ ይሆናል ብዬ አስባለሁ።